ናችሁ ውዲያ ደባሪ ኢንተርቴንመንት ተከታታዮች እንዴት ናችሁ? ዛሬ ደግሞ ለየት ባለ አከራረብ መተናል። እኔ ክርስቲና ባምቢና 4 ኪሎ ቢኪ ዛሬው ነገም እንጫወታው እንግዲህ ማን እንደሚያሸንፍና የጨዋታው ህጎች አንሱ ይነግሩናል። እንግዲህ ክርስቲና ባምቢና ቢኪ እና ዴቫ እኔና ክርስቲና ባንድ ወገን ቢኪና ባምቢ በደለና ቡድን ሆነን እንጫወታው። እስቲ ካዲሱ ዘፈን እስቲ እንዳንተሽ አንጎራጉርላቸው አራ ላንጎራጉርላቸው የሚያምን ዘፈን የለኝም ሲጀመር እንዳትሳሳቱ ወገኖች። ዘፈን አለ ፓሮዲ ነው። ፓሮዲ ነው በጣም የሚገርም ነው ገብታችሁ ይለኝ አይደል? አዎ ጸደይ ፓሮዲ ሰርተናል። እስቲ ቼክ አድርጉ ስለላችሁ። እኔና ክርስቲና ደግሞ አዲስ ዩቲዩብ ቻናል ከፍተን ክርስቲ ሾሚ በያገሩ የዞርን የዛን ሀገር ካልቸር ምናምን እንዴት እንደሚኖር ኢትዮጵያን እዚያ አስተይሩ ብዙ ይተቸከራላችሁ። ያንን ለመፍታት ያቋቋመው ዩቲዩብ ቻናል አይጠይቅም አበሻ ሄዶ አይደለ ይቀርታ አይ መንገዴት ነው ለማለት አምስት ያደባባይ ዙራ ምን አለ በቀጉን ያለው ሰው ይቱ ጋር ነው ቢል ይሄንን ለመፍታት አበሾች ውጭ ሀገር ሲሉ እንዳይቸገሩ በስኮላርሺፕ ሊሆን ይችላል ቢዝነስ ሊሰሩ ሊሆን ይችላል ለመዝናናት ሲሉ የትኛው ሆቴል ቢያርፉ የትኛው ቦታ ቢዝናኑ በጀታቸውን አማክለው የሚለውን ኢንተርቴይንመንት ሆነ እንደ ፎቶኔት አይነት ዝብይ ማለት ነው። ያሉት የቱሪስት አትራክሽኖች ያገሩ ካንሲ የኛ ብር ደግሞ ምን ያህል ሳባሪ ያለው እንደሆነ እናሳያችኋለን። ጆይነር አዎ ሰዎች መጥተው እዛ ቢዝናኑ ማለት ነው። መዝናናት የማይችሉ ደግሞ እኛን እያዩ ቢዝናኑ በጣም ጥሩ ቻናል ነው። በጣም ሊንክ ደግሞ የዩቲዩብ ቻናላችንን ሊንክ እዚህ ዲስክሪፕሽን ላይ ይቀመጣል። ፒንድ ኮሜንት ላይ ፒንድ ደግሞ ይቀመጣል። ሰብስክራይብ በማድረግ ቤተሰባችን እንዲሆኑ በአክብሮት እና በፍቅር እንደዚህ ነው። እና ደግሞ ኢትዮጵያዊቷ ሲሪ አለች ሳራ ተብላ እና ማዋራት ምን ይችላል እንደ ሶፊያ ምናምን እንዴ ሲሪ ደህና ነሽ? እንኳን ደህና መጣችሁ። እንኳን ደህና ቆየሽ። እንኳን ደህና ቆየሽ። መልክሽ ደግሞ አራ ማዘን በጣም በቃ የራስ ክብር ውበቷ። እንዴት ነሽ ሳራ? ደህና ነኝ። እንዴት ናችሁ? አለናለን የመጣሽበትን ቦታና አንተ ኮምፒውተር ናት እኮ ምን ልታረግ ነው? በጣም ቆንጆ ልብስ ነው ያላት። አመሰግናለሁ። የጨዋታው ህግ ከሚከተሉት ምርጫዎች ውስጥ በየተራ ትመርጣላችሁ። ለሚቀርብላችሁ ጥያቄ ትክክለኛውን መልስ ትመልሱ፣ የገንዘብ ሽልማት ይበረከትላችኋል። በቀይ መደብ የሚታዩት ጥያቄዎች ገፎ ለገፋፊ ይባላሉ። በትክክል ከመለሳችሁ የተቃራኒ ቡድን የተጠራቀመ ገንዘብ ለመውሰድ ወይም ለመክፈፍ ያስችላችኋል። መልካም እድል። የመጀመሪያውን ጥያቄ የሚመርጡት በረከትና አና ናቸው። ፊልም የሚለው የ300 ብር ጥያቄ ነው። የፍሬንድስ ፊልም 6ቱ ዋና ተዋናይ የገጸ ባህሪ ስማቸው ማን ይባላል? በጣም ጥሩ ሳሚ ያረጋል። እሺ ሮስ፣ ሞኒካ፣ ሬቸል፣ ጆዊ፣ ቻንለር። ፊልም ጥያቄው በትክክል ቴንክ ዩ በጣም ሳሪ ነው። ቀስም ባይጀው ሳስበው ያባስም ባይጠቀስ ችግር እንደሌለው ነው የተረዳው። አይ የግል ትውውቅ ስላለን ጆይዬ ምናምን ነው። ከዚህ በኋላ ያባስም ባጠቅስም ይደማታል። ቀለል ቀለል ያለው እንኳን ተመልሶ እሺ ሞኒካ ያርጅቶን በጣም አጫሹ ነው ቃልኩ ማ ሱስ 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 ዝያር ወደ ምቀጥለው ጥያቄ እናልፋለን። ዶሮም ለምታይ ያለሽ እኮ ለምባት ያቂ ነው። እሺ ሶሻል ሚዲያ የዚህ መቶብር ጥያቄ ነው። ኢትዮጵያኖች ሶሻል ሚዲያ ላይ እንዳጠቃላይ ሲታይ ምን የተለየ ባህሪ ያሳያሉ? ሀ ሙገሳ ያበዛሉ፣ ለ የተለመደ የመልካምነት ባህሪያቸውን ያሳያሉ፣ ሐ ምርሃ ተሳዳቢ ይሆናሉ። ምን እንዳጠቃላይ መደምደም አይቻልም። ይሄ ምን ነው? ምን ተጠንቷ ሪሰርች ተሰርቶ ነው የጥያቄ የተጠየቀው? የሳራ መልስ ነው መመለስ ያለባችሁ። አዎ ይሄ የሳራ አስተሳሰብ 50ዎቹ ሰዎች የሳራ አመለካከት እይታዋ 50ዎቹ ሰዎች ጎብዛት አለ እንደ እንደ ለነገሩ ለነገሩ ያስቡታል። እሺ ኢትዮጵያ ነው ሶሻል ሚዲያ ላይ
ነበር most of the time ይባለው ነገር ነው ምንም ኢትዮጵያኖች ኖ ሶሻል ሚዲያ እኮ ኢትዮጵያኖች ሳይሆን ላይ እንደተቀላይ ሲታይ ምን እንደዩ ባለ ማታ ማለት ሪሰርች እንትኑ ነው ብሎ አረመልሱት በስማን ቦታ ማን እንደተቀላይ ምን ነው ለወይ እኔ ላይ መስለኝ እሺ ለ የምንጨርሻ መልስ ለነ ለ ለ ያቄ በትክክል አልተመለሰም ኦብቪየስሊ ጀመር ማለት ነው ጭራሽ እንዳላገኛችሁ እንዴት እንደራቃችሁት ተመልከቱ አረ አረ ሁለት ኤክስትሪ ነበር እናንተ አዎ እኔ ለቤቴ ተሳዳቢ ሆናለሁ ማብዛኛው ኢትዮጵያ እኮ እንደዚያ ማለት ጥሩ ነገር ነው እኮ ሶሻል ሚዲያ ላይ ያለው ሶሻል ሚዲያ ላይ ስድብ ዝም ብለህ ሲክፈተው እስቲ ዝም ብለህ ክፈተው አሁን ክፈተው ሳራ ይሄ ነገር ፌር አይደለም ምክንያቱም አብዛኞቻችን እንኳን እንሳደብም አይደል እንዴ እኮ ለቂ ትክክለኛ መልስ ሀመርሃ ተሳዳቢ ይሆናሉ ምክንያቱም ጥያቄው የሚለው ምን የተለየ ባህሪ ያሳያሉ ነው የመልካምነት ባህሪ የተለመደ የኢትዮጵያዊ ባህሪ ሲሆን ተሳዳቢነት ደግሞ ለየት ያለና በሶሻል ሚዲያ የሚጎላ የኢትዮጵያን ባህሪ ነው ዶክተር እሺ ሁሉግራም ሁሉግራም ሳራይ ያምስ መቶ ብር ጥያቄ ነው ሁሉግራም እንድናው ሁሉግራም ማለት አረ ማክሽ ድንመልሽ ነው ይሻልሽ ሁሉግራም ማለት እንደ ቴሌግራም አይነት አፕሊኬሽን ነው ግን እንትን ሆኖ ለየት ብሎ ልክ እንደ ኢንስታግራም ስቶሪ ማድረግ ይቻላል ስቶሪ የስቶሪ ፓርት አለው ፖስት ምናረግበት ነገር አለው አጠገባችን ያለው ቴሌግራም ዩዘሮችን ማወቅ ይችላል ለቃ መሸጥ መለወጥ ምናምን ይችላል አፕሊኬሽን ምን ማስተቀን አሰርተውሽ ነበር እንዴ ጥያቄ በትክክል ተመልሷል ነይ በእናትሽ እናንተ ምን ምታውቁት ነገር የለም በቃ አንተ ስፖንሰር ደግሞ አዲሱ ቴሌግራም መጣላችሁ ብዙ አዲስ ነገሮችን ይዞ በቀላሉ ቃ መግዛትና መሸጥ የሚችልበት ስቶሪ ማጋራት የሚችልበት ፕሮፋይል ፎቶዎችን ላይክ የሚያደርጉበት የተላከለውን መልእክት ወደ ፈለጉበት ቋንቋ የሚተረጉሙበት በአቅራቢያ ያለን የሁሉግራም ተጠቃሚ ማውራት የሚችልበት ሁሉም በሁሉግራም ይቻላል ሁሉግራምን አሁኑኑ ከፕላይ ስቶር አውርዱ። ሁሉግራም ይህንን ፕሮግራም ስፖንሰር አድርጎ ሲያቀርብሎ ደስታ ይሰማዋል። ለረኛም ደስ ብሎናል በጣም። የእነሱንም ጥያቄ ለመቀፋፊ ይበል ስምምነቱን እንበላቸው። እንዴት እንደተሸወዱ አሽከባር። ቲምስፒሊት ያላችሁ ማርስቲናም የአንድነት ስሜት ምናምን አረ እያየንባችሁ አይደለም የአንድነት ስሜት ክርስቲያን አውቀው ነበር አንቺ እንደርሹ አውቀው ነበር የሶስት መቶ ብር ጥያቄ ነው የአርበኞች ቀን መቼ ነው አረ ችግር የለውም እንዴ እንዴ እኮ ኢትዮጵያዊነት ስሜቴን ለመፈታት ነው የላባደሮች ቀን ሄዋን ነው አይደለም ደስ ነው የማመጣው ሚያዚያ 23 ነው አቆ ይሄን ካልመለሰ እዚ መሸለቡን ብቻ አጥይ የኢትዮጵያ ሰው ፊት ለፊት ነው የምትጓረው ታሪኩን በቲክቶክ ላይ ወጣ ነው የሚለው ሚያዚያ 23 የላባድ ሚዋን 7 ቀን አዎ አለ ሚያዚያ 23 ሜይ ሜይዴ ነው አዎ 8 ቀን በኢትዮጵያ ነው ፈረንጅ ስለዚህ የአርበኞች ቀን ሚያዚያ 27 አዎ ኦፍ ኮርስ ጥያቄው በትክክል ተመልሷል እንዴ አስቆረጥ ነበር ባን መልስ ኖሮ ይቆረጣል ለምን ይሄን ያክል ፎሎሪጂ ስለ ኢትዮጵያ ታሪክ አይደል እንዴ ልክ ልክ ካቆሰላችሁ ልክ አዎ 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 ያ ከምን ራስዎች አይደል አዎ አይ ወደ ፍራታት ተውሮና ቆም ብላችሁ አለሞ ባይዘው እንትናደርግ ግን አሁን ምንድነው ካሁን በኋላ ሚያዚያ 27 ብሎና አውቆ እስካሁን ማለመውቃችሁ ይገርመኛል
አይ ህይወት በቃ አሁን አዲስ ሰው ነው በረከት አሁን እሷ ከዚህ በኋላ አዲስ ሰው ነች ተለውጣለች ባንዴ ላይ ጉልበት ባለ ሞቀ ይሳካ ባለ ሞቀ ይሳካ ጀነሬሽን ነው ታው ቢ ማንቺ ታው አሁን ስማምሳት ነበር ማረው ነው ይሁን ያለኝ ራስማ እንዴት እንደም ስታቆም ነበር እንዴ በጣም ስጥ ነበር የካቲት 23 መስሉኝ ነበር በእንግሊዝ ካቲት 23 ማለት ምን ደርግን ትልል የሆነ ነገር የሆነበት በጣም ትክክለኛ ኤክስፕላኔሽን ደርግን ትልል የሆነ ነገር ካቲት 23 እኮ አው አድዋን ወር ላይ ካቲት 23 1988 ኖ 1888 ቢቀርስ የቪዲዮ ሚለውን ሳራይ የሱስ መጥብር ጥያቄ ነው የዚህን ቪዲዮ መጨረሻ ይገምቱ A little bit cold, a little bit wet, but let's go over to Northern Ireland because in Northern Ireland there's a place called Ballybogey which I can't believe. It's going to be patchy rain over there. Get ready, go. ሀ አላልጣቱ ሀውስት ወድቃለች ለአንድ ሰው ገፍትራ ሀውስት ከታለች ሀመሯ ትወድቃለች ግን ሀውስት አትገባም መ አጠገባ ያለ ሰው ያተርፋታል ይህን ቪዲዮ ጭራሽ አላየሁትም ምናምን ግን ምን ይሆናል ጥያቄ አድርገው የሚያመጡት ውሃውስ ባገባለች ወደ ውሃ እየወደቀች ከሆነ የኖርማል ሰው ግምት ውሃውስ ትገባለች የኛ የጂኒየስ አይኪዋችን ከ19 በላይ ከፍ ብሎ ይወጣ ሰዎች ተወድቃለች ግን ውሃ ውስጥ አገባም አማክራታ ለምን ለብቻ አይመስለኛል ነው የትኛውን ታያለሽ አንድ ሰው ግፍትራ ውስጥ ከተታልሽ ማለት እሱ አትገባም ማለት ነው ሳራዬ ሳሪና ሆዴ እንደዛ ነው ሶስቱ እኮ አትገባም ሀ ሶስቱ አትገባም ያ አንሃ ብቻ አትገባልች ቢላ የሆነ ሰው ያጠገባል አይደል እሱን ከተው ተርፋለች እርግጠኛ ነህ ቢያተርፋትስ አጠገባ ያለው ሰው ያተርፋታል አይ ግድ ይለሽ እሱ ቢገባ ነው በጣም ኢንተረስቲንግ የሚሆነ ይሄ ቪዲዮ ስለዚህ አንድ ሰው ገፍትራ ሆስት ከተታለች አዎ ለ አንድ ሰው ገፍትራ ሆስት ከተታ አይዞኝ ለ ነው አንድ ሰው ገፍትራ ወውስ በከት ደስ ይለናል ጥያቄው በትክክል ተመልሶ እስቲ ምን ካረባ ተረፈች ቋቋቸው ነው ታዲያ ወልቃ ተተርፈበት ስፔክስ ግን በጣም ዘደዩ አሁን እሺ ሙዚቃ እሺ ከታይሽ ምን እንደነገባኝ ግን ወይ አይሽ ይሻል ግን ላሽቀበት ነበር ነው አይቱ ሙሉ ሮባንስ እሺ በቃ ሙዚቃ ሙዚቃ የሱስ መጥሮት ጥያቄ ነው የዚህ ሙዚቃ ዘፋኝ ስማቸው ማን ነው ማናቸው እኔም ሸዲና ሩ ዳርም ያልኩ በጣም ደናል ጥያቄው በትክክል ተመልሷል ወይ ሂሳብ እናቀ ወይ ይሶ አንተ ምን ነው ሁሉ ትልልቆቹን ሳፈጣለሁ ልክ በጣም እሺ ይሻላል ጉድፈና ዶሪ ይሻላል እንዴ ኢትዮጵያ ምረጡ ኢትዮጵያ ይሻላል አውቆኩ ነው ምን በልቃ አንዴ ያወራ ስለሆነ አንዴ
እንዴ ሰው ምን እርግጠኛ ነኝ የድሮ ሰው ነው እኮ እሱ ከባድ እኮ ታቃለክ ሊቀመኳስ ምናምን ያመጡብና ዳናችሁ ነው እንዴ ታይትላችሁ ማን ነው ይሏል ዞሩ ዞሩ አይስካውን ላይ ነው ኮን ከባድ ነገር አለ በመግረጫው አበቃ እሺ እንዴ ሰው ይሁን እንዴ አለ እንዴ የሱስ መቶ ብር ጥያቄ ነው እንዴ ሰው ማን ይባላል ተሳስተሽ ሜሪያር ምድጅ ወሰኝ ቀይ ይደረ ይችላል እንደ እንዳክሱም ሲሆን የምትለው ነው ምን ይጥፋኝ እንጂ እጅ ልሳለም ወይንም ናጥሱ አይ አሷን ነው እኮ በጣም እንትራ በቃ ሳካ ካፈላችሁ ሳማን አንጎራ ጎረልን ካላ ማለት ሜሪያር ምድጅ ነሽ በቃ ሜሪያር ምድጅ ነሽ ኮ ማቲ አንድ ላይ ተደምሮ አንድ ላይ ተደምሮ ወይስ ይሁን አንድ ላይ ከሆነ መጀመሪያ ቆይ አንድ ላይ ተደምሮ ተጠቂቃት አንድ ላይ ከሆነ 6 አንድ ላይ ካለ 12 እንዴ ኧረ ሂሳብ ዶሮ ስንት ግን ያላት እንጃ አንቺ ምን ማለሽ አንዳንድ ቦታዎች ስትይጂ እንደዚህ ታጋጥሞሻል ብሉግ ላይ አስራለም ጣቶች አለ እዚህ ሰክሰን ያው ነው ከተማት ይይዘ አይ ቆይ ኮንፊውዝ አረከኝ ዶሮ ማለት እኮ ሁለት እግር ነው ያላት ዶሮ ምንድነው ጋይዝ የምራችን ነው እናንተ በዚህ ጉዳይ እየተከራከራ አይ ዘብሩ ነው አራት አልከስ ከሆነ እንትኑ ኮላጆቻችን እናት ቁጥቀሳለን ይውላጆቻችን ጥፋን ሳራ የስንት እግሮቿ ነው የአንድ እግሯ ወይስ የሁለት እግሯ የሁለት እግሮቿ 6 ሁለት ዶሮ ማለት ጥያቄው በትክክል አልተመለሰም አንቺ አራት ነው ስንቴ ነው ምነግራችሁ ነገርኩኩ እንደዚህ ራሱ ነገርኩ አራት ካለኝ 8 ጣቶች አላት እና ያልኳችሁ አራት ነው ያልኳችሁ ነበርኩ እኔ 3 ነው መሰለኝ ክርስቶስ እኔ ምን 3 ነው 3 እግር ማን ይፈራል ኢትዮጵያዊ ሳራ 500 ብር ነው ያለው እኔ ያለ የኢትዮጵያ ህዳሴ ግድብ ሙሉ ለሙሉ ሲጠናቀቅ ምን ያክል ኃይል ያመነጫል ተብሎ ይጠበቃል? ቁጥሩ ብቻ ነው ከባድ ከዛ ደግሞ ዋት ነው ሜጋዋት ነው እነዚህ ነገሮችን መጻፍ አለ ይሄ እንት ነው 500 500 ሜጋዋት ሚዲያ ነገር ነው ቻርዝ ዝግ ቀኝ ጆሮ ይሄ በሚደነቅ ነው ካሁን ደግሞ በረከት እግዚአብሔር ምን ተጣላውጣ ምን ብለን በሚሊየን መሰረኝ ቆም ያመነጭ አረ አንቺ በስማው አረ በሚሊየን ታይ ግራሽ ለመሰደብ ቁርጣችሁ መጣችሁ ምን ይከሆነ ሚሊየን አለማችን ላይ ራስ ሚሊየን አለን አምስት ሺህ ዝም ብለህ አስጠቃ አምስት ሺህ አይደለም
ብዙ እኮ ነው 5000 500 በስማም ጭራሽ ነው የማይሆነው 500 ለምን እንደማይሆነው አረ ምንም ያለማችን ራስ እንደዛ አይሆነ ወገን 500 በጣም ብዙ እኮ 500 ምን